Jesús Hristos, toto na sem na zai se wo Jesus Hristos to stay la dai wallo Jesus Hristos wa na la dai sammo kama i marukuna ifan warda wala 70 yesu walta wona siyo Jesus Hristos atleti hu misliye huwa maskala moto kirmiu azakta wa ingo qur'an amnako siga ho ya banna የተመራው ሰደፍተራው አመት ጋብኦ ለምሳ ሰርጎ አናራው ነጥባ ስጋ ከንስየሰዮ ለነቃ ደመ ከንረው የኢየሱስ ክርስቶስ በግዘ ቀራኒዮ ለላይ ከንት ሜነ ከመን ረአዮ ውስተ ሰያ ሱራፊ ለስእለት ነደዮ ወህማሞትከ አምላካዊ ለቁስልን አጥዮ ለጥባ ስጋ ከንጸግቦ ለነቃ ደመ ከንሰር ኢየሱስ ክርስቶስ ምስካይ ለዘአሰቦ አይሁዳዊ ከሃዲ አሚነ ስላሴ ዘአል ወይ ተወልደ ማርያም ዘይቤለከ እመዎ አይጉራተ ዓለም ለይዑድ ከመ ከል ብርሂዎ አመት መጽ ለኮንኖ ምስለ ደመገቦ አይጋር አማይጸንኮ ነፍሴ ውስጥ አዲተ ክቡር ኢየሱስ ክርስቶስ ዚያ ሰማያት ወምድሪቱ አቀሱ ለእንቲ አይ ተቆርጦት ከበበት ነው ተሰይጦት ከመገብር ለዳት ወርወር ሃሌሉያ በዛ ምሕረትከ ኢየሱስ አድነን ታጉለ ስጋውነ ስዋት ልጋምላኬ በልቆሰብ ወመላይ ስዋት ልጋምላኬ በልቆጥሎን ከዋክብ ስዋት ልጋምላኬ በልቆ ኩሎን አለማት ስባት ለከ ንጉስ የበል ቆለታቱ አስማናት ስባት ይደሉ ለመስቀል ከህይወት እስመ መስቀል ከደነ ኩሉ ፍጥረት